ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የትግራይ ጊዜያዊ አስተዳደር መሪ ዶክተር ሙሉ ነጋ የመቶ ቀን ስራችንን ግምገማ ብለው የተናገሩትን፣ በትግራይ ጦርነት መሰማራቷ የሚነገረው ዩናይትድ አረብ ኤምሬቶች ለትግራይ የሰጠችውን ድጋፍ፣ የመከላከያ ሬዲዮ ግንኙነትን በማቋረጥ በእዙ ላይ ጥቃት እንዲደርስ አድርገዋል ተብለው በተከሰሱት መኮንኖች የዛሬ የፍርድ ቤት ውሳኔ፣ የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ ስለ ህዳሴ ግድብ የሶስትዮሽ ድርድር የተናገሩትን፣ ባልደራስ ለእውነተኛ ዴሞክራሲ ፓርቲ ምርጫ ካሸነፈ በመጀመሪያ አነሳዋለሁ ያለውን፣ 28 ሰዎች ህይወታቸው አልፎበታል ስለተባለው የምዕራብ ወለጋ ጥቃት ነዋሪዎች ያሉትን፣ እንዲሁም ፌስቡክ በቀድሞ የአሜሪካ ፕሬዝዳንት ትራምፕ ላይ የወሰደውን አነጋጋሪ እርምጃም እንነግራችኋለን። ከመረጃዎቹ ጋር ናርዶስ ዮሴፍ ነኝ። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ የሚዲያችን ቤተሰብ ይሁኑ። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር መሪ ዶክተር ሙሉ ነጋ የመቶ ቀን ስራችን ግምገማ ብለው የተናገሩት። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ አድርገዋል። በቆይታቸው ያለፉትን መቶ ቀናት ምን ይመስሉ እንደነበር እየተገመገመ ይገኛል ብለዋል። በመቶ ቀናት ውስጥ ያጋጠሙ ችግሮች ተለይተው መቀመጣቸውን ጠቅሰዋል። በዚህም የመቀለ ከተማ ከንቲባን ከኃላፊነት ማንሳት ጀምሮ የግምገማ ውጤቱን መሰረት ያደረገ ምደባና የማሻሻያ ስራዎች እየተሰሩ መሆኑን ገልጸዋል። የእርዳታ አቅርቦቱ ለ4.2 ሚሊዮን ዜጎች ደርሷል ያሉት ዶክተር ሙሉ መቀለን ጨምሮ በአንዳንድ አካባቢዎች በስርጭት ፍትሐዊነት አኳያ የሚታዩ ክፍተቶች እንዳሉ መገምገማቸውንም ተናግረዋል። የመጀመሪያው ዙር የእርዳታ ሂደት መጠናቀቁን የጠቀሱት ዶክተር ሙሉ ሁለተኛ ዙር የሰብአዊ ድጋፍ ለመጀመር ትክክለኛ መረጃ እየተያዘ ነው ብለዋል። የተፈናቃዮች ቁጥር በአሁኑ ወቅት ከ1 ሚሊዮን በላይ መድረሱን ጠቅሰው በመቀለና በሽረ አካባቢ መጠለያ እየተሰራ እንደሚገኝም ነው ያስረዱት። በተጨማሪም የተበተነ ኃይል መኖሩን ያነሱት ዶክተር ሙሉ ከነሱ በተጨማሪ ታጣቂ ያልሆነ በመንግስት መዋቅር ውስጥ የሚገኙ መኖራቸውንም ጠቁመዋል። እነዚህ በመንግስት መዋቅር ውስጥ የተሸሸጉት ኃይሎች ህዝቡ ወደ ሰላማዊ እንቅስቃሴ እንዳይመለስ ሐሰተኛ ዜናዎችን እያሰራጩ ነው የሚል ክስም አቅርበዋል። በአራት ወራት ውስጥ መንግስት ደሞዝ መክፈሉን፣ ነገር ግን የመንግስት አገልግሎት ግን በሚገባው መልኩ አለመ ጀመሩ ነው የጠቀሱት። ዶክተር ሙሉ በመንግስት መዋቅር ውስጥ ሆነው ችግር ለሚፈጥሩ አካላት ትዕግስት አይኖርም ብለዋል። ህይወት መቀጠል አለበት ያሉት ዶክተር ሙሉ ነጋ አገልግሎት ካልተጀመረ የሚከፈል ደሞዝ አይኖርም፣ በቅርቡም የማስተካከያ እርምጃዎች ይወሰዳሉም ነው ያሉት። በትግራይ ጦርነት መሰማራቷ የሚነገረው ዩናይትድ አረብ ኤምሬቶች ለትግራይ የሰጠችው ድጋፍ። የተባበሩት አረብ ኤምሬቶች በትግራይ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች 46 ሜትሪክ ቶን ምግብና የሕክምና አቅርቦቶችን ድጋፍ አድርጋለች። በኢትዮጵያ የተባበሩት አረብ ኤምሬቶች አምባሳደር መሐመድ ሳሌም አልራሺዲ የተባበሩት አረብ ኤምሬቶችና ኢትዮጵያ ጠንካራ ግንኙነት እንዳላቸው አንስተዋል። ሀገሪቱ በትግራይ የሰብአዊና የልማት ሁኔታን ለመደገፍ እየሰራች ነው በማለት ተናግረዋል። ዩናይትድ አረብ ኤምሬቶች በትግራይ ጦርነት በኤርትራ ከሚገኘው የጦር ሰፈሯ በመነሳት ኢትዮጵያን ደግፋ የተለያዩ የጦር ድሮኖችን ማሰማራቷንና ጥቃት ማድረሷን የተለያዩ ዓለም አቀፍና የትግራይ የፖለቲካ ድርጅቶች እንዲሁም ተቋማት ለዓለም አቀፉ ማህበረሰብ ሲያሳውቁ መቆየታቸው ይታወሳል። የተባበሩት አረብ ኤምሬቶች ከዓለም የምግብ ፕሮግራምና ከሌሎች ዓለም አቀፍ ድርጅቶች ጋር በመተባበር በኢትዮጵያና በሱዳን ድንበር ላይ የተፈናቀሉ ዜጎችን ለመደገፍ 5 ሚሊዮን ዶላር ቃል ገብቷል። ፖሊስ በነ ሜጀር ጄኔራል ገብረመድን ፈቃዴ ወዲነጮ መዝገብ ያልቀረቡ ተከሳሾችን እንዲያቀርብ ተለዋጭ ቀጠሮ ተሰጠ። የመከላከያ ሬዲዮ ግንኙነትን በማቋረጥ በእዙ ላይ ጥቃት እንዲደርስ አድርገዋል ተብለው በተከሰሱት መኮንኖች መዝገብ ያልቀረቡ ተከሳሾችን ፖሊስ እንዲያቀርብ ተለዋጭ
ቀጠሮ ተሰጠው። ተለዋጭ ቀጠሮ የተሰጠባቸው እነ ሜጀር ጀነራል ገብረ መድን ፈቃዴ፣ ወዲነጮና ሌሎች ተከሳሾች ናቸው። ተለዋጭ ቀጠሮን የሰጠው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። በባለፈው ቀጠሮ አቃቤ ህግ ጥቅምት 24 ቀን 2013 ዓመተ ምህረት የመከላከያ ሰራዊት የሬዲዮ ግንኙነትንና በአካባቢው መብራት በማቋረጥ በሰሜን እዝ ጦር ላይ ጥቃት እንዲደርስ በማድረግ በወቅቱ የቴክኒክ ባለሙያዎችን እንዲሁም ተረኛ የጥበቃ አባላትን በማገትና በማስወገድ ለጥቃቱ ሁኔታዎችን በማመቻቸትና የሰራዊቱን ሬዲዮና የተለያዩ መሳሪያዎችን ለህወሓት አሳልፈው በመስጠትና የመከላከያ ግንኙነትን በማስጠለፍ በሚል ክስ እንዳቀረበባቸው ይታወሳል። ይሁንና ክስ ከተመሰረተባቸው 21 ተከሳሾች መካከል 14ቱ በችሎት ያልቀረቡ ሲሆን ፖሊስም ያልቀረቡ ተከሳሾችን ይዞ እንዲያቀርብ ታዞ ነበር። ፖሊስ በዛሬው ቀጠሮ ተከሳሾቹን አለማግኘቱን ገልጾ በቀጣይ ከመከላከያ ጋር በመነጋገር ተከሳሾቹን አፈላልጎ ለማቅረብ አንድ ተለዋጭ ቀጠሮ ይሰጠኝ ሲል ፍርድ ቤቱን ጠይቋል። ፍርድ ቤቱም ተከሳሾቹን አፈላልጎ እንዲያቀርብ ለሚያዝያ 19 ቀን 2013 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እንደቀጠሉ ነው። በአፍሪካ ህብረት አማካኝነት የሚካሄደው የህዳሴ ግድብ የሶስትዮሽ ድርድር በዚህ ሳምንት መጨረሻ ይቀጥላል። ዶክተር ስለሺ በቀለ። የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ በአፍሪካ ህብረት አማካኝነት የሚካሄደው የህዳሴ ግድብ የሶስትዮሽ ድርድር በዚህ ሳምንት መጨረሻ እንደሚደረግ አስታውቀዋል። ድርድሩ በአዲሷ የህብረቱ ሊቀመንበር በሆነችው በዲሞክራቲክ ኮንጎ ሪፐብሊክ አወያይነት ነው የሚካሄደው። ድርድሩ የሚካሄደው ዲሞክራቲክ ኮንጎ ለሶስቱ ሀገራት የውጭ ጉዳይ ሚኒስትሮችና የውሃ ሚኒስትሮች ባቀረበችው ጥያቄ መሰረት መሆኑን ዶክተር ስለሺ በቀለ ገልጸዋል። የህብረቱ ባለሙያዎች፣ ታዛቢዎችና የሶስቱ ሀገራት ባለሙያዎች በድርድሩ ላይ እንደሚገኙ ይጠበቃል። ሚኒስትሩ አባይ ድንበር ተሻጋሪ የውሃ ሀብት መሆኑን ጠቅሰው የህዳሴ ግድቡ ትልቅ የኃይል ምንጭ የሚሰጥ መሆኑንም አስታውሰዋል። የኃይል አቅርቦቱን ከማሳደግ በተጨማሪም ልማትን የሚደግፍ ነው ሲሉ በትዊተር ገጻቸው ላይ አስፍረዋል። ኢትዮጵያ የውሃ ሀብቱን ጉልህ ጉዳት ሳያስከትል በመርህ ላይ የተመሰረተ ፍትሐዊና ምክንያታዊ አጠቃቀም ላይ ቁርጠኛ የሆነ አቋም እንዳላት ነው ሚኒስትሩ ያስታወቁት። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ምርጫ ካሸነፈ መጀመሪያ የሚቀየረውን ይፋ አደረገ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የምርጫ ማኒፌስቶውን የማስተዋወቅ መርሃ ግብር አካሂዷል። ፓርቲው የመጪውን ምርጫ የሚያሸንፍ ከሆነ ማሻሻያ የሚያደርግባቸውን የፖሊሲ አቅጣጫዎች ይፋ አድርጓል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ምርጫውን በአብላጫ ድምፅ ካሸነፈ በመጀመሪያ ህገ መንግስቱ እንዲለወጥ ህገ መንግስት አርቃቂ ኮሚሽን እንደሚያቋቁም በማኒፌስቶው ገልጿል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የህግ የበላይነት እንዲረጋገጥ እንደሚሰራም ነው ያስተዋወቀው። በምዕራብ ወለጋ ዞን ባቦ ገንቤል ወረዳ ስለተፈጸመው ጥቃት ነዋሪዎች ምን ይላሉ? በኦሮሚያ ክልል በምዕራብ ወለጋ ዞን ባቦ ገንቤል ወረዳ ማክሰኞ መጋቢት 21 ቀን 2013 ዓመተ ምህረት በዞን ውስጥ በሚገኘው በቦኔ ቀበሌ ውስጥ በሚገኙ ሰዎች ላይ አሰቃቂና ዘግናኝ ድርጊት መፈጸሙን የኦሮሚያ ክልላዊ መንግስት አስታውቋል። መጋቢት 21 ቀን 2013 ዓመተ ምህረት ከምሽቱ 1 ሰዓት ከ30 ጀምሮ ጥቃቱ መፈጸሙን የሰባት ልጆች አባት የሆኑት የቦኔ ቀበሌ ነዋሪ ለቢቢሲ ተናግረዋል። ስማቸው እንዳይጠቀስ የጠየቁት እኚህ የአካባቢው ነዋሪ እንዳሉት
ተኩስ ሲሰሙ ልጆቻቸውን ይዘው ወደ ጫካ በመሸሽ መትረፋቸውን የተናገሩ ሲሆን ጨምረውም ቤቶች መቃጠላቸውን ሴቶች አዛውንቶችና ህፃናት መገደላቸውን ተናግረዋል። ሌላኛው ቢቢሲ ያነጋገራቸው ግለሰብ ደግሞ ወደ አካባቢው በ1977 ዓመተ ምህረት መምጣታቸውን ገልጸው ጥቃቱ እርሳቸውና ቤተሰባቸው ከሚኖሩበት ስፍራ አቅራቢያ መፈጸሙን አራት ልጆቻቸውን ይዘው በመሸሽ መትረፋቸውን ተናግረዋል። 28 ሰዎች በትናንትናው ዕለት መቅበራቸውን የሚናገሩት የሰባት ልጆች አባት የሆኑት ግለሰብ በጥቃቱ ጉዳት ከደረሰባቸው መካከል 18 ሰዎች ወደ ነጆ ሆስፒታል መወሰዳቸውን ገልጸዋል። የአራት ልጆች አባት የሆኑት የአካባቢው ነዋሪ ደግሞ በጥቃቱ የተገደሉት ሰዎች ቁጥር 30 መሆኑን ይናገራሉ። የክልሉ ፖሊስ ኮሚሽን ረቡዕ ምሽት ይፋ እንዳደረገው በምዕራብ ወለጋ ውስጥ በሚገኘው በዚህ ወረዳ ታጣቂዎች በፈጸሙት ጥቃት የተገደሉት ሰዎች 28 መሆናቸውንና ጉዳት የደረሰባቸው 12 መሆናቸውን ገልጿል። ጠቅላይ ሚኒስትር አብይም ዛሬ ሐሙስ ዕለት በምዕራብ ወለጋ የደረሰውን ጥቃት አውግዘው በሁሉም ቦታ በደረሰው ጥቃት የአጸፋ እርምጃ በክልልና በፌደራል መንግስት ቅንጅት እየተወሰደ እንደሚገኝ ተናግረዋል። ፌስቡክ የዶናልድ ትራምፕን ድምጽ ከገጹ ላይ አገደ። ፌስቡክ የአሜሪካው የቀድሞ ፕሬዝዳንት የዶናልድ ትራምፕ ተንቀሳቃሽ ምስልን ከልጃቸው ሚስት ላራ ትራምፕ ገጽ ላይ አውርዷል። ግዙፉ የማህበራዊ ሚዲያ ተቋም የትራምፕን ምስል ከገጹ ላይ ያነሳው በታህሳስ ወር ላይ ነውጠኛ ደጋፊዎቻቸው ዋሽንግተን የሚገኘውን ካፒቶል ሂል ህንጻ ካጠቁ በኋላ ነበር። ላራ ትራምፕ ፎክስ ኒውስ ላይ አልፎ አልፎ የምትቀርብ ሲሆን አማቿ የሆኑትን ትራምፕን በተለያዩ ጉዳዮች ላይ ቃለ መጠይቅ አድርጋላቸው ነበር። በኋላ ላይም ፌስቡክ በኢሜል አድራሻዋ የጻፈላትንና ልትታገድ እንደምትችል የሚገልጸውን መልእክት ፎቶ አንስታ አጋርታለች። ዶናልድ ትራምፕን ከፌስቡክና ከኢንስታግራም ለማገድ ባስቀመጥነው መመሪያ መሰረት የዶናልድ ትራምፕን ድምጽ የያዘ መልእክት ወዲያውኑ ይነሳል። በተጨማሪም በአካውንቱ ላይ ተጨማሪ ቀባ ይደረጋል ይላል በካትሊን የተጻፈው ይህ ኢሜል። የዶናልድ ትራምፕ ልጅ ኤሪክ ትራምፕን ያገባችው ላራ ትራምፕ በኢንተርኔት ላይ በሚቀርበው የራሷ ፕሮግራም ከዶናልድ ትራምፕ ጋር ያደረገችውን ቆይታ በቀጥታ ከመጫን ይልቅ ማስፈንጠሪያውን በገጿ ላይ አስቀምጣ ነበር። ፌስቡክ ትራምፕን ከገጹ ላይ ያገዳቸው በፈረንጆቹ ታህሳስ 7 2020 ነውጠኛ ደጋፊዎቻቸው የአሜሪካ ምክር ቤት መቀመጫ የሆነውን የካፒቶል ሂል ህንጻን ከወረሩና ጥቃት ከፈጸሙ በኋላ ነው። በወቅቱ ማርክ ዙከርበርግ ውሳኔውን በተመለከተ ሲናገር ፕሬዝዳንቱ በዚህ ወቅት የእኛን አገልግሎት እንዲጠቀሙ መፍቀድ ያለው አደጋ ከፍተኛ መሆኑን እናውቃለን ብሎ ነበር። ዶናልድ ትራምፕ ከትዊተርና ከዩቲዩብም መታገዳቸው ይታወሳል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።